ስለዚህ ወደዛው ለመግባት መጀመሪያ እዚሁ ጋር query እናድርገው so php and books እንበለው books equals to select all columns from books table where አለው እዚህ ጋር ምክንያቱም ሁሉንም መጻፎች አይደለም ዲስፕሌይ ማድረግ ያለብን በእያንዳንዱ ካታጎሪ ውስጥ ያሉትን መጻፎች ነው ዲስፕሌይ ማድረግ ያለብን so where እንልና cat id ሚል አትሪቢዩት አለን cat id equals to እንላለን መጀመሪያ cat id ማን ነው cat id equals it is get ኢንኮድ አላደረጉትም በቀጥታ ነው እየተጠቀምኩት ያለው cat id ይላል ከቡክ ካቴጎሪ የሚመጣው view ስትሉ ከphp show books.php ላይ አታች የተደረገው ቫሪያብል ወይም ኦብጀክት ኔም cat id ነው so በዛ መልኩ ነው እዚህም ጋር cat id ያልኩለት እሺ box equals to select all from books where cat id equals to concatenation operator cat id ወይም ደግሞ እዚህ ጋር መጣና cat id ይቻላል and books equals to MySQL query connection parameter አሁንም connection parameter እንደ አዲስ ስለሆነ ነው የሚጠይቀኝ connection then box ራሱ and books አሁንም while books equals to while ውስጥ መስጠት አለብኝ so እዚህ ጋር ልምጣና ኦኬ row ነው እየደጋገምኩት መሄደው ወይም ደግሞ አንድሮስ ኮለምን እየደጋገምኩ መሄድ ይችላልው እዚህ ጋር አንድሮስ ኮለምን መደጋገም ይችላልው እስኪ ሁለቱንም እንየው while እንበለውና book equals MySQL fetch array books እንደዚህ እናድርግና ሮውን እንደጋግመው ማለት ነው ከት ለባለው እዚህ ጋር ኦኬ እዚህ ጋር phpን እንደዚህ ልዝጋው ለብሬሷ ደግሞ php እንደዚህ ልክፈት እዚህ ውስጥ ሮውን ክሬት ላድርገው ማለት ነው እስኪ ቼክ እናድርገው ምንም እንትን ስለሌለ ነው ኦኬ እዚህ ጋር እስኪ ኮምፒውተር ሳይንስ አንድ ነው and okay ስለዚህ መጽሐፍ ክሬት እናድርግ እስኪ new book for example mechanical engineering ላይ እናብዛ ለምሳሌ spelling number and electromechanics author ubuntu this and here is the description and photo upload book መጻፉ ይሄ ነው ብለን እናስብ stm ይላል okay and photo ይሄው okay save okay file name cannot be empty and okay በትክክል አሁን እንትን አላልኩም ዳታቤዙን እንደገና ላጽዳው select all and delete በሉት okay upload ፋይሉን እንደገና ላጽዳው አሁንም እሺ mechanical engineering ጋውንም this and electromechanics
description and lab exercise. Okay, object oriented methodologies. Okay, ሁለቱም ይሄ ፒዲኤፍ ነው፣ ይሄ ጄፒጂ ነው። ሴቭ ልበለው። ኦኬ በትክክል ሴቭ አድርጎልናል። አሁን ሜካኒካል ኢንጂኒሪንግ ID like book title electromechanics አበበ description and book, this book and cover photo, this cover photo ወይም ደግሞ this cover photo save. ኦኬ ጨርሰናል። እስኪ ቡክ ካታጎሪስ ገብተን ሜካኒካል ኢንጂነሪንግ ላይ የሚለውን ቪው እንበለው። yes ሁለት መጽሐፎች ሁለት ኦብጀክት ክሬት አድርጎልናል። ኦሬዲ ስፔሲፋይ ያላደረግነውም ከቨር ፎቶ ምናምን ገና ስፔሲፋይ ያደረግነው ግን ሁለት ኦብጀክት ክሬት አድርጎልናል። እሱን እናስተካክለው ማለት ነው። ሶ ይሄን እናስተካክለው ሮ አንድ ሮ ሆኖ ብዙ ኮለምን መሆን ያለበት። ስለዚህ እዚህ ጋር መጣና ዋይል መምጣት ያለበት እዚህ ጋር ነው። እዚህ ጋር while እዚህ ጋር መምጣት አለበት። ኦኬ እዚህ ጋር ሲመጣ አንድ div class row ያልኩት እዚህ ጋር while loop እዚህ ጋር ይዘጋል ማለት ነው። while loop ይሄ የነበረው አንድ ወደ ውስጥ ገባ ብሎ ይዘጋል። እሺ ስለዚህ ሮው ውስጥ ዋይል ሉፕን ክሬት አደረኩ ማለት ነው። ስለዚህ በሮው ውስጥ ብዙ ኮለምኖች ናቸው ክሬት የሚደረጉት። ስለዚህ ይሄን ሪፍሬሽ እናድርገው እንደዚህ ይሆናል ማለት ነው። ሪፍሬሽ አደረኩት እንደዚህ ይሆናል። ባክ ልበለው እስኪ ሂስትሪ ላይ ብመጣ የለም ምንም ነገር። ኮምፒውተር ሳይንስ ላይ ብመጣ ምንም ነገር የለም። ሜካኒካል ሁለት አለ። አርትስ የለም። አርትስ ውስጥ አንድ ልጨምር እስኪ ኒው ቡክ ኢንትሪ ያልኩት አርትስ ኤንድ ሊትሬቸር ዚስ ኤንድ ሐዲስ አለማየሁ ፍቅር እስከ ርዕስ ሐዲስ አለማየሁ ፍቅር እስከ መቃብር and ሐዲስ አለማየሁ አስቴር ነጋ Ethiopian Amharic fiction እንደዚህ ያልኩት and upload book ይለኛል። መጽሐፉን ሳምፕል መጽሐፍ አፕሎድ ላድርግለት። for example ይሄን ላድርገው። ኦኬ ከቨር ፎቶ ይሄን ላድርገው። then save ልበለው። ኦኬ አርትስ and ሊትሬቸር ላይ ቡክ ካታጎሪስ ላይ እንምጣና አርትስ ኤንድ ሊትሬቸር ብንገባ አንድ መጽሐፍ አንድ ኦብጀክት ይመጣልናል። ኦኬ የሚቀረን ምንድነው? መጽሐፉን ዲቴል ስፔሲፋይ ማድረግ እዚህ ጋር ማለት ነው። እዚህ ጋር ከቨር ፎቶ ይመጣል፣ ታይትሉ ይመጣል፣ ዲስክሪፕሽኑ ይመጣል ማለት ነው። እሱን እናድርግ። ሶ እዚህ ጋር ኢሜጁ ላይ ምን እናድርግ? ኢሜጅ ሶርስ ኢኳልስ ቱ
uploads ይሆናል and እዚህ ጋር ምንድነው የሚሆነው uploads ምናምን አይደለም actually የምናደርገው እዚህ ጋር just echo ነው የምናደርገው echo what book ነው የምንለው sorry book of file path እዚህ ጋር ነው books table ላይ እነዚህን ፓዞች እና ፋይል ፓዝ የመጻፉ ነው and cover photo ስለዚህ ኢሜጁ cover photo ይሆናል ማለት ነው ፋይል ፓዝ for example uploads lab exercise.pdf ነው የሚለው cover photo ደግሞ uploads subject oriented methodology.jpg ነው የሚለው ስለዚህ cover photo image source ይሆናል ፋይል ፓዙ ደግሞ linked ይሆናል hypertext link ይሆናል ማለት ነው so እዚህ ጋር book cover photo እናደርገዋለን then size እንሰጠዋለን already size ተሰጥቷል okay div class caption እዚህ ጋር ታይትሉ ደግሞ ምን እናደርጋለን አሁንም php equals echo እንደማለት ነው book title cat name ወይም ደግሞ book name መሰለኝ እንደዚህ የሚለው እስኪ ቼክ እናድርገው title ማለት ነው ኔም እዚህ ጋር title የመጻፉ title just title ነው የሚለው and description long description ነው የሚለው long description እዚህም ጋር አሁንም ኮፒ ላድርገውና long description ይሆናል ማለት ነው እስኪ ቼክ እናድርጋቸው okay refresh yep ሐዲስ ዓለማየሁ ፍቅር እስከ መቃብር ሐዲስ ዓለማየሁ ኢትዮጵያን አምሃሪክ ፊክሽን ይላል ወደ ኋላ ስንመጣ ሌሎቹ ጋር history and okay ወደ mechanical engineering ስንመጣ electromechanical studies this description and electromechanics this description ይመጣል ፎቶ cover ፎቶ እንደዚህ አላቸው ፎቶ እንደዚህ cover ፎቶ አላቸው በዚህ መልኩ ዲፋይን ማድረግ እንችላለን ርዕስ እንስተው አንድ ሌላው ክሊክ ስናደርግ ርዕስ እንስተው ለምሳሌ set of list of books under category ብለን ካታጎሪ ኔሙን እንሰጠዋለን ማለት ነው እዚህ ጋር ስለዚህ እዚህ ጋር ከመምጣታችን በፊት መጀመሪያ ካታጎሪውን እንትን እንላለን እዚህ ጋር መጣን for example ከዚህም በታች እዚህ ጋር categories መጀመሪያ የካታጎሪ ኔሙን ፌች እናደርጋለን cat name ማለት ነው equals to select cat name from book categories where cat id ወይም ደግሞ id equals to cat id ማለት ነው እዚህ ጋር cat name equals to MySQL query connection and cat name and value ስለሆነ የሚያመጣው simply band while loop ናምን አያስፈልገንም ማለት ነው ስለዚህ እዚህ ጋር h3 class okay እንትኑን መዝጋት እንችላለን እዚህ ጋር መዝጋት እንችላለን row click አድርገን እዚህ ጋር row ጋር ገባሁና እዚህ ጋር h3 class text info ልበለው text info ልበልና
list of books under category what? PHP equals cat name እንችላለን። cat name ቫሪያብሉ ነው። ኦብጀክት አሶሲኤቲቭ አሬ ስለሆነ cat name የፊልዱ ይመጣል ማለት ነው። እናገኛለን። so list of books under category cat name ነው የሚለው። ዜን እዚህ ጋር መጣን ሪፍሬሽ እናድርገው። list of books under category እና cannot use object of type MySQL recent array ኦኬ ምን ስላልኩት ነው fetch array አላልኩትም እዚህ ጋር cat name equals MySQL ላይ fetch array cat name እንደዚህ sorry አላደረኩትም ኦኬ አሁን ትክክል ነኝ ያ list of books under category mechanical engineering ይላል ባክ ልበለው computer science እንገባ list of books under category computer science መጽሐፎች የሉም ስለዚህ በዚህ መሰረትም መጽሐፎቹን ዝርዝር እያየን እንትን የምንል ይሆናል ማለት ነው ስታተሱን መጽሐፎች ከሌሉ መጽሐፍ እንደሌለ ሪከርድ እንደሌለ እንዲናገር አለርት ማድረግ እንችላለን ካለ በዚህ መልኩ እንዲያወጣ ማድረግ እንችላለን ለዛ ለአሁኑ ይበቃናል በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ አትጥፉ አብራችሁን ሁኑ ታንኪዩ ቻው